እንደምናችሁ ውድ የዚህ ቻናል ተከታታዮች ባላችሁበት ሰላምና ጤና እየተመኘሁኝ የናንተው ሮዲ ነኝ ከኢትዮሶፍት። ዛሬ አንድ ምርጥ የቪዲዮ ኮንቨርተር ሶፍትዌር ላሳችሁ መጥቻለሁ። አብራችሁን ቆዩ። ሶፍትዌሩ ይሄን ይመስላል። በጣም አሪፍ ሶፍትዌር ነው። እርግጠኛ ነኝ እንደምትወዱ ተስፋ አደርጋለሁ። ምንም የቪዲዮ ኳሊቲ ሳይጎል ቀጥታ ከቪዲዮ ሶፍትዌር ኤክስፖርት እንዳደረግ ነው ኮንቨርት ያደርገናል። እንዴት እንደሚመዝገብና ዋነኛ አጠቃቀሙን አሁን አብረን የምናይ ይሆናል። ሶፍትዌሩን ከወደዳችሁት በቴሌግራም ገጻችን መልእክት እንደላካችሁ ወዲያውኑ ሊንኩን ታገኙታላችሁ። ለአሁኑ ወደ አስተምሪ እናልፍ። በዚህ መልኩ የቪዲዮ ኮንቨርተር አውርደን በቀላሉ እንጠቀማለን። ሶፍትዌሩን ከወደዳችሁት የቴሌግራም ሊንክ ከታች ዲስክሪፕሽን ውስጥ አስቀምጬላችኋለሁ። ቴሌግራም ቻት በሚለው ገብታችሁ መልእክቱን ላኩልኝ፣ ወዲያውኑ ታገኙታላችሁ። በተረፈ ለቻናሌ አዲስ የሆናችሁት ሰብስክራይብ እና የደውል ምልክት በመጫን እንድትተባበሩልኝ ጠይቃለሁ። በሌላ ክፍለ ጊዜ እስከምንገናኝ ቻው።